ሰላም ጤና ይስጥልኝ ውድ የዶክተር ጤና ዩቲዩብ ቻናል ተከታታዮች እንዴት ናችሁ? በዛሬው ቪዲዮ ይዤላችሁ የቀረብኩት ስለ ንስር ወይም ደግሞ የአፍንጫ መድማት በእንግሊዘኛው ደግሞ ኢፒስታክሲስ ስለሚባለው ነው። በቪዲዮ ስለ ንስር ምንነት፣ መንስኤዎች፣ ስለ ሕክምናውና ስለ መከላከያ መንገዱ ለማየት እንሞክራለን። ከዛ በፊት ግን በየጊዜው የምለቃቸው ጤናና ጤና ነክ ቪዲዮዎች ቶሎ እንዲደርሷቸው የደወል ምልክቷን በመጫን ሰብስክራይብ ማድረግ አይርሱ። ከምንነቱ ከትርጉሙ ስንጀምር ንስር ወይም ደግሞ ኢፒስታክሲስ በስፋት የሚያጋጥም የአፍንጫ መድማት ወይም ናሳል ብሊዲንግ ማለት ነው። በአፍንጫችን ውስጥ በቀላሉ ሊደሙ የሚችሉ በርካታ ጥቃቅን የደም ስሮች ወይም ብለድ ቨዝሎች አሉ። በአፍንጫ ውስጥ የሚያልፍ አየር የአፍንጫችንን የውስጣዊ ሽፋን በማድረቅና በማስቆጣት ቅርፊት እንዲፈጠር ያደርጋል። እነዚህ ቅርፊቶች ደግሞ በሚፋቁበት ወይም ደግሞ በሚናፈጡበት ጊዜ ስለሚቆጡ ደም ይፈሳል ማለት ነው። የአፍንጫችን ውስጣዊ ሽፋን ዝቅተኛ ቅዝቃዜ፣ አለርጂክ፣ ጉንፋንና ሳይነስ በሚያጋጥምበት ጊዜ በቀላሉ የመድረቅና የመቆጣት ዝንባሌ ያለው። ስለዚህ በደረቅ ወራት ወቅት ቫይረሶች በስፋት ስለሚገኙና የአፍንጫችን ቀዳዳዎች ስለሚያደርጋቸው ንስር አዘውትሮ ሊያጋጥመን ይችላል። በተጨማሪም በአፍንጫችን ውስጥ ባዕድ ነገር ከገባ ወይም አፍንጫችን ላይ ከተመታ ሊነስረን ይችላል። የአፍንጫቸው አካፋይ ጡንቻ ወይም ደግሞ ካርትሌጅ የተዛባ ወይም ደግሞ የተጣመመ ሰዎች ደግሞ በንስር የመጠቃት እድላቸው እንደዚሁ ሰፊ ነው። አብዛኛውን ጊዜ ንስር የሚፈጠረው አፍንጫችን ለሁለት በሚከፍለው ጡንቻ ወይም ደግሞ ካርትሌጅ ጫፉ ላይ ነው። ይህ ጡንቻ በውስጡ በርካታ በቀላሉ የሚበጠሱና የሚቀደዱ ጥቃቅን የደም ስሮች አሉት። በዚህ መልክ የሚከሰትን ንስር ብዙ ጊዜ በቀላሉ ማከም በጣም ቀላል ነው። አንዳንድ ጊዜ ደግሞ በአፍንጫ ውስጠኛ ክፍል ውስጥ ከአፍንጫችን አካፋይ ጡንቻ ከፍ ብሎ በሚገኝ ቦታ ላይ ሊነስረን ይችላል። በእነዚህ ቦታዎች ላይ የሚፈጠረን ንስር ማስቆም ግን ብዙ ጊዜ አስቸጋሪ ነው። አልፎ አልፎ የንስር መከሰት የመድማት እክል ወይም ደግሞ ከፍተኛ የደም ግፊት እንዳለበት ፍንጭ ሊሆን ይችላል። ደም አቅጣይ መድኃኒቶች ወይም ደግሞ አንቲኮግላንት መድኃኒቶች ለንስር መንስኤ ሊሆኑ ስለሚችሉ ችግሩን ሊያባብሱ ይችላሉ። ንስር እንዲከሰት ዋና ዋና መንስኤዎችን ስንመለከት፣ አንደኛ አፍንጫችንን በተደጋጋሚ የመጎርጎር ልምድ ካለን ንስር ሊያጋጥመን ይችላል። ሁለተኛ በአፍንጫ ላይ የሚደርስ ቀጥተኛ ግጭት ወይም ደግሞ የአፍንጫ ስብራት እንደዚሁ ንስር እንዲፈጠር ምክንያት ሊሆን ይችላሉ። ሶስተኛ በከፍተኛ ኃይል መናፈጥ እንደዚሁ ንስር እንዲያጋጥም ምክንያት ሊሆን ይችላሉ። አራተኛ በተከታታይ ማስነጠስ እንደዚሁ ለንስር ምክንያት ሊሆን ይችላል። አምስተኛ በአፍንጫ ውስጥ የገባ ባዕድ ቁስ ነገር ካለ በተለይ በሕፃናት ላይ በጣም የተለመደ ነው። ስድስተኛ የላይኛው መተንፈሻ አካል ኢንፌክሽን፣ ለምሳሌ ጉንፋን ሊሆን ይችላል ወይም ደግሞ ሳይነስ፣ ለዚህ ለሳይነስ መፈጠር ምክንያት ሊሆን ይችላሉ። ሰባተኛ ኬሚካል አስቆጪዎች ወይም ደግሞ ኬሚካል አለርጂን እንደዚሁ ለዚህ ምክንያት ሊሆን ይችላሉ። ስምንተኛ መድኃኒቶች፣ በተለይ የጸረ ደም መጓጓል አንቲኮአጉላንት መድኃኒቶች ለንስር መፈጠር ምክንያት ሊሆን ይችላሉ። ስምንተኛና የመጨረሻው የአየር ንብረት ለውጥ ማድረግ ከሙቀት ወደ ቀዝቃዛ፣ ከቀዝቃዛ ወደ ሙቀት ለዚህ ችግር ምክንያት ሊሆን ይችላሉ ማለት ነው። የምርመራ አማራጮችን ስንመለከት ወደ ሕክምና ሲሄዱ የሕክምና ባለሙያዎች ከእርስዎ ጠይቀው ከሚረዱት በተጨማሪ የሚከተሉትን ምርመራዎች ሊያካሂዱ ይችላሉ። አንደኛ አጠቃላይ የደም ሴል ቆጠራ በላብራቶሪ ይደረጋል። ሁለተኛ ደግሞ የደም መርጋት ችግር መኖር አለመኖሩ እንደዚሁ በላብራቶሪ ይታያል። ሶስተኛ ደግሞ የራስ ቅል ምናልባት ከተጎዳ ራጅ ማንሳት የግድ ይላል ማለት ነው። አፍንጫም ከተጎዳ እንደዚሁ የአፍንጫ ኢንዶስኮፒ የግድ ይላል ማለት ነው። ወደ ህክምናው ስንመጣ ህክምናውን በሁለት መንገድ ማየት ያስፈልጋል። በቤት ውስጥ ህክምናና እንደዚሁ በሆስፒታል ብለን በሁለት መክፈል ያስፈልጋል። ቀለል ያለ ንስርን በግል ማከም ወይም ደግሞ መንከባከብ ይቻላል። ይህ በሚያጋጥመው ጊዜ ቁጭ ብላችሁ አፍንጫችሁን ከአምስት እስከ 20 ደቂቃዎች ያክል በጣታችሁ በእርጋታ ጨመቅ አድርጋችሁ ያዙት። ይህም ማለት የሁለቱንም የአፍንጫችሁን ቀዳዳ በመዝጋት ጨመቅ አድርጋችሁ ያዙት። ደም ወደ ጉሮሮ እንዳይሄድ ወይም ደግሞ እንዳይወርድና በአፍንጫችሁ ለመተንፈስ እንድትችሉ ዘንድ ወደፊት ዘንበል ማለታችሁ ግን እንዳትዘነጉ። የሚፈሰው ደም መቆሙና ለመቆሙን ከማረጋገጣችሁ በፊት ለአምስት ደቂቃዎች ያክል አፍንጫችሁን እንደያዛችሁ ቆዩ። በቂ ጊዜ ወስዳችሁ ይህንን ዘዴ ከተገበራችሁ ንስሩን ማስቆም ትችላላችሁ። በውጭ በኩል በአፍንጫችሁ ላይ በረዶ ማኖር ወይም ደግሞ በበረዶ ማሸት የተወሰነ ሊጠቅም ይችላል። ነገር ግን በረዶ በፍጹም ወደ አፍንጫ ውስጥ መግባት የለበትም።
እንደዚሁም ደግሞ በአፍንጫቸው ቀዳዳ ውስጥ ጥጥ ወይም ፋሻ መወተፍ የሚፈሰው ደም ዘው እንዲረጋ ከማድረግ ያለፈ ሌላ ጥቅም ስለሌለው እንድታረጉ አይመከርም። እንደዚሁም ደግሞ ንስር ሲይዛችሁ ወደ ኋላ ተንጋላችሁ ወደ ላይ ማቅናት የለባችሁም። ይህን ሁሉ ሙከራ አድርጋችሁ ካልተስተካከለና ቀጥሎ የቀረቡት ሁኔታዎች ሲያጋጥማችሁ ግን ድንገተኛ የሕክምና ክፍል ስለሚያስፈልጋችሁ ቶሎ ብላችሁ ወደ ሆስፒታል ማምራት ይጠበቅባችኋል። አንደኛ የሚፈሰው ደም ከ20 ደቂቃ በኋላ ካልቆመ ቶሎ ብላችሁ ወደ ሆስፒታል መሄድ ይጠበቅባችኋል። ሁለተኛ ነስሩ የተከሰተው ከጭንቅላት ጉዳት በኋላ ከሆነ የራስ ቅል ስብራት መከሰቱን ሊያመለክት ስለሚችል ቶሎ ብላችሁ መሄድ መቻል አለባችሁ። ሶስተኛ አፍንጫ ከተሰበረ ወይም ደግሞ ጉዳት ከደረሰበት ቅርጹ ከተዛባ እንደዚሁ ቶሎ ብላችሁ ወደ ሆስፒታል መሄድ ይጠበቅባችኋል ማለት ነው። ሆስፒታል ከሚሰጡ ሕክምናዎች ውስጥ የተወሰኑትን ለመጥቀስ ያክል እንደ ነስሩ መንስኤ አይነትና ክብደት የተለያየ ሕክምና ሊደረግ ይችላል። ለምሳሌ በልዩ መሳሪያ በመጠቀም የደም ስሮቹን መድፈን ወይም ደግሞ የሚፈሰውን ደም ማስቆም ስራ ይሰራል። ምናልባት የሚወስዱት የደም አቅጣይ መድኃኒቶች ካሉ እሱንም ማቆም ያስፈልጋል። ወይም ደግሞ አስፕሪንም ካለ እሱንም እንዲቆም ይደረጋል። የተሰበረ አፍንጫ ካለ ወይም የተዛባ የአፍንጫ ቅርጽ ካለ እሱንም ማስተካከል መጠገን ያስፈልጋል። የገባ ባዕድ ነገር ካለ እሱንም እንዲወጣ ይደረጋል። የደም ግፊት በጣም አድጎ ከሆነ ደግሞ እሱንም እንደዚሁ በህክምና እንዲቀንስ ይደረጋል ማለት ነው። ወደ መጨረሻው ወደ መከላከያ መንገዱ ስናመራ ንስርን ሙሉ በሙሉ እንዳይከሰት ማድረግ ባይቻልም የሚከተሉትን በማድረግ ግን የመከሰት እድሉን መቀነስ ይቻላል ማለት ነው። አንደኛ በተደጋጋሚ ነስር የሚያጋጥማቸው ሰዎች ከቤታቸው ውስጥ የአየር አርጣቢ ማሽን በመግዛት መከላከልና ማከም ይችላሉ። ሁለተኛ በውሃ የአፍንጫ ርጭት በማድረግ በተለይ በደረቃማ ወራት የሚያጋጥመን የነስር ችግር መከላከል ይቻላል። ሶስተኛ የአፍንጫችንን ውስጥ ክፍል እንዳይደርቅ በማድረግ እንደዚሁ መከላከል ይቻላል። የተለያዩ ቅባቶች በተለይ የፔትሮሊየም ቅባትን በጥጥ በአፍንጫችን ውስጥ በማድረግ የአፍንጫ ንስርን መከላከል ይቻላል ማለት ነው። አራተኛ ማጨስ ካለ እንደዚሁ ማጨስን የሲጋራ ማጨስን ማቆም ያስፈልጋል። አምስተኛ አፍንጫችንን በጣም ጫን አድርገን ባለማሸት እንደዚሁ የነስር መከላከል ይቻላል ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስላል። ምናልባት ጥያቄና አስተያየት ካላችሁ ልትጽፉልኝ ትችላላችሁ። በተጨማሪም ቪዲዮ ከተመቻችሁ ላይክና ሸር ማድረጋችሁን አትርሱ። ሰላማችሁ ይብዛልኝ። ደህና ሁኑ።